በጣም ፏ ብለሻል። የት ነው ሻወር ወሰድሽው? ቴዲ አፍሮ ቤት። ሴት ነሽ ወንድ ነሽ? ሴት ነኝ። በምን አወቅሽ? የሆነ ነገር። ምን የሆነ ነገር? የሆነ ነገር ነው በቃ። ምን ምን የሆነ ነገር? ምን የሆነ ነገር? ምን የሆነ ነገር? የሆነ ነገር ምን ሆነ? በሆነ ነገር ነው ያወቅሽው? በሆነ ነገር ነው ያወቅሽው? ጥሩ። እኔም ወንድም ሆነን በሆነ ነገር ነው ያወቅሽው። እርግጥ ልክ ነሽ። ጥሩ፣ ለሚዲያ የሚመጥን መልስ ነው። ማን ነው አሜን አሜን ይዞሽ የሄደው? ለአምሪ። ለአምሪ ነይ ግቢ። ሸወድኩ ሸወድሽ። በማርያም እጅ እንደት ይቅርታ። የሀገሪቱን ፖለቲካ እያመሰው ያለው ማን ነው? አሜሪካ። አንቺ አሁን ምንድን ነሽ? ፌመስ። ፌመስ ነሽ? እና እስኪ ኑሮ ተወደደ የሚባለው ምን ሲሆን ነው? የኔ ጫማ ስንት ይመስላል? ይሄ 300 ብር። ሶስት መቶ ብር ጫማ ነው ያረሸት። እሺ፣ ጦርነቱ የሚደረገው ሰውን ለማዳን ነው ወይስ ለመግደል ነው? ሰው ለማዳን። ጦርነት ሲደረግ ሰዎች ይሞታሉ ወይስ አይሞቱም? ጦርነት ሲደረግ ይሞታሉ። ታዲያ ሰውን ለማዳን ለምንድን ነው ሰዎች የሚሞቱት? ያ መጥፎ ሰዎች እያገደሉ ነው የሚሞቱት። ምን ነው ሸታ ፈጠጥ አስገረመኛ። ጭንቅላት ጭንቅላቴ ምንድን ነው ወፈረብህ? ሆድ ከሀገር ይሰፋል ይባላል። የማን ሆድ ይመስላል ከሀገር የሚሰፋው? የኔ ሆድ ይመስላል። እኔ ጣፋጭ ነሽ። ምናች ተወደው ኳስ ተጫዋች ማን ነው? ቻምፒየንስ ሊግ ጎበዝ። አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላላል። ጉቦ ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላላ። ከምን ጋር ነው የሚበላው ጉቦ? ጉቦ እኮ የቀበሌ ወሬ ነው። ያለ ባለቤቱ አይነድም እሳቱ ማለት ምን ማለት ነው? ባለቤቱ ከመጣ እሺ፣ ግን ባለቤቱ ካልመጣ አይነድ። ጥራዝ ነጠቅ ማለት ምን ማለት ነው? ጥራዝ ነገት። ደግሞ ጥራዝ ነገት ምንድን ነው? ጥራዝ ነጠቅ አይደለም፣ ጥራዝ ነጠቅ። ራስን ነጠቅ ነው። ዱዲ የለውም ማለት ምን ማለት ነው? ሙድ የለውም ነው። ጠቅላይ ሚኒስትር የት ነው የሚኖረው? የአዳነች አቤቤ ፎቅ ላይ ነው የሚኖረው። ፓርላማ ምንድን ነው? ፓርላማ ሰዎች የሚሰበሰቡበት ቦታ። ለምንድን የሚሰበሰቡት? ፎቅ ስለሆነ። እና እንደ ብረት ምጣድ ላይ ምናምን ሻወር አልወሰድሽም? ብረት ምጣድ ላይ እኮ አይወሰድም። ኃይሌ ገብረስላሴ ቤቱ የት ነው? ሱሉልታን የሚመስል። ወደ ቤቱ የሚሄደው እንዴት ነው? በሩጫን የሚሄደው። ኃይሌ ገብረስላሴ። ርዝራዥ ምንድን ነው? ርዝራዥ መዘራዣት። በትክክል ተመልሷል። መቻቻል ምንድን ነው? መጃጃል። ኢትዮጵያ ውስጥ ባልተወለድኩ ብለህ ተማረህ ታውቃለህ? እኔ ተወልጄ ነው የማውቀው እንጂ እንደዚህ ተማርሬ አላውቅም። የኢትዮጵያ ጠባቂ ማን ነው? ዋናው አብይ ማም። ከሱ በላይ የሚጠብቃት ማን ነው? ፖሊስ ነው። አይኔ ከምድር ከፍ በልና ንምልክ። ኢትዮጵያን የሚጠብቃት ማን ነው? እግዚአብሔር። እግዚአብሔር በትክክል። ኢትዮጵያም ተጣልታቸውል። ኖሞር ሲላት አሜሪካ ኢትዮጵያ ነች። አሜሪካን ኖሞር የምትላት እጅሽን አንቺ ይገልጽላ። አሜሪካ እጇን ምን ላይ ያስቀምጣባት ነው? አሁን ኢትዮጵያ እጅሽን አንቺ ሊበላት ወደዛ ለራሴ ራሴ ስነካስነካስነካቸው ወደዛ ቻ ትንኪኛ እኔ ለራሴ ኖሞር በቃ። የኢትዮጵያ ጠቅላይ ሚኒስትር ማን ነው? አብይና አዳነች።
ዶክተርም ይሆኑ ያክማል እንዴ? ዶክተር አብይ አህመድ ያክማሉ እንዴ? እና ምን ምን በሽታ ያክማሉ? በቃ ትርፋ እንዴት ያለበት? እግዚአብሔርን ለማግኘት ምንድነው ማድረግ ያለብህ? ሰማይ ላይ ማየት። ሰማይ ሰማይ ማየት። ታን ለጦ ለምንድነው የሙዝልጣጭ? ስለበሰበሰ ነው። ድፎ ዳቦ ለምንድነው የሚደፋው? ላፒ ብስቴ ላፒ ብስቴ ላፒ ብስቴ። እሺ ድፎ ዳቦ እንዴት ነው የሚደፋው? ወጅመለ ይታወቃል። ከዛ ተገልሏል። እሺ ከዛ አልጋ ላይ ተስቀምጧል። የሳር ቀለሙ ምን አይነት ነው? ነጭ። ዮናስ የሚያናድ ምን ሲያደርግ ነው? ጣውላ ሲወስድብኝ። እኔ በጣም የሚገርመኝ እሱ ልጅ ደምድሮ ግን ጣውላን የሚወስድብን? መኪና ስትሰራ ጣውላውን ይወስድብኝ። ጣውላውን ይወስድብሃል? መኪና ስትሰራ ዋና ቦዲ ፓርቱ ማለት ነው። ማን ነው አደገኛ ከሁለታችሁ? ከሁለታችሁ ኪያ። ኪያም አደገኛ ነች? ከሶስታችሁ ማለት ነበረብኝ፣ ይቅርታ። ሴት ነች? ሴት አይደለችም፣ ወንድ። ታዲያ ለምንድን ነው አንቺ የምትለው? ሴቱም ትሆናለች። ሚው ስንት ነው እሱ? ሶስት። ሶስት ነገሩ ልክ ነህ። ሶስት አመት ከባድ ነው። ትዩ ጊዜ ችሎ ነበር። አሁን ታዲያ እንዴት ነው እሱ? አሁን ቴንሽን ነው። ሶስት አንግል ስንት ጎን አለው? አምስት። ችሎ አለ? ሽታይና ኤራ ወስያታ ድሽ ብቶ አንድ ነገር የለም። አለቀ። ኤባ ምን አይነት ነው? ሱሊ ቀዳዳ። እንደ ወጣት ፍየል ጩህልኝ። እንደ ወጣት ድመት ሳይሆን እንደ ወጣት ፍየል። ቡና ላይ ሀሜት አለ ይባላል። ከሊት እንዲህ አድርጋ፣ ያቺ ከሊት እንደዚህ አለ። ወላሂ አለ። የሚጫወቱት እኮ የሰው ስም እያነሱ ነው። እያጠጡ ለምሳሌ እየጠጡ እንደዚህ አደረገች እንደዚህ አደረገች እንደዚህ እንደዚህ አደረገች። አንድ ልጅ የለበሽውን ልብስ አይቶ ወይኔ ልብስሽን ወድጄዋለሁ ስጪኝ ቢልሽ ምን ታደርጊያለሽ? ሚስኪን ነው። ልጅ እያለሽ ምን መሆን ትፈልጊ ነበር? ልጅ እያለሁ ዶክተር። አሁንስ ምን መሆን ትፈልጊያለሽ? ካንቲባ። ኮንዶሚኒየም እጣ የሚያወጣው ማን ነው? አከራይ።